ጤና ይስጥልኝ የቻናላችን ተከታታዮች ሰላምታችን ይድረሳችሁ የሰዓቱን ዜና ይዘን ቀርበናል በቅድሚያም ርዕሶቹን እናስቀድማለን በኮንሶ ዞን ከ190 በላይ ሰዎች አስቸኳይ ድጋፍ እንደሚፈልጉ ተገለጸ ሰላምና ደህንነትን የማስጠበቅ እንቅስቃሴዎች ሰብአዊ መብቶችን እንዳይጥሱ ጥንቃቄ ሊደረግ ይገባል ሲል ይሰመጉ መግለጫ አውጥቷል ለጤና መድን አገልግሎት ተብሎ ከሚሰበሰብ ገንዘብ ወደ ባንክ የማይገባና በግለሰቦች እጅ የሚቀመጥ ከፍተኛ መጠን ያለው ገንዘብ መኖሩ ተገለጸ ከጣና ሐይቅ ቅንቦጭን የማስወገዱ ስራ ተቋረጠ የአዲስ አበባ ከተማ አስተዳደር ቃል የገባውን የ 1 ሚሊዮን ብር ድጋፍ እስካሁን አልሰጠም ቀዳሚው ዜናችን በኮንሶ ዞን ከ190 በላይ ሰዎች አስቸኳይ ድጋፍ እንደሚፈልጉ መገለጹን ይዳስሳል በደቡብ ብሔር ብሔረሰቦችና ህዝቦች ክልል ኮንሶ ዞን የተከሰተው ድርቅ ባስከተለው ሰብአዊ ቀውስ ምክንያት ከ190 በላይ ሰዎች አስቸኳይ ድጋፍ እንደሚያስፈልጋቸው የዞኑ አደጋ ስጋትና መከላከል መምሪያ ገልጿል የኮንሶ ዞን አደጋ ስጋትና መከላከል መምሪያ ኃላፊ ገደኖ ካዋይታ በዞኑ አሁንም 19822 ሰዎች አስቸኳይ ድጋፍ የሚፈልጉ መሆናቸውን ነው የተናገ ተናገሩት ኃላፊው አክለውም ለተከታታይ አራት የመህር ወቅት ተቋርጦ የነበረው ዝናብ በዘንድሮ የበልግ ዘመን መዝነቡን ተከትሎ ቀድሞ ከተለያዩ አካላት ሲደረግ የነበረው ሰብአዊ ድጋፍ መቀዛቀዙን ተናግረዋል የኮንሶ ዞን ግብርና መምሪያ ኃላፊ ከፈኔ ቲጫሮ በበኩላቸው ላለፉት አራት ተከታታይ የምህር ዘመን በዞኑ ምንም አይነት ዝናብ ባለመዝነቡ በርካታ የዞኑ ሰዎች አደጋ ላይ እንደሚገኙ ገልጸው መንግስታዊም ሆኑ መንግስታዊ ያልሆኑ ድጋፍ ሰጪ አካላት ከዚህ ቀደም ሲያደርጉ የነበረውን ድጋፍ አጠናክረው እንዲቀጥሉ አሳስበዋል በእነዚህም የምህር ወቅቶች ዝናብ ባለመዝነቡ በተለይም በ2014 በ2015 የምርት ዘመን 37 ሚሊዮን ኮንታል እህል መገኘት ሲገባው ከዚህ ውስጥ 16 በመቶ ብቻ በመገኘቱ የምግብ እጥረት መከሰቱ ተመላክቷል ለአራት ተከታታይ የምህር ዘመናት ተቋርጦ የነበረው ዝናብ ከዘነበ በኋላ በዞኑ ስር ባሉ ሁሉም ወረዳዎች ከ11,000 በላይ ሄክታር መሬት በዘር መሸፈኑ የተጠቀሰ ሲሆን ካለ የመሬት ስፋትና ፍላጎት አንጻር የማዳበሪያና የምርጥ ዘር እጥረት መኖሩም ተመላክቷል እንዲሁም በዞኑ በተከሰተው ድርቅ ምክንያት የግጦሽ መሬት ባለመኖሩና ወንዞችም በመድረቃቸው ከ3600 በላይ እንስሳት መሞታቸው ተጠቅሷል በድርቅ የተጎዱ የማህበረሰብ ክፍሎችን በዘላቂነት ለማቋቋም ከመስራት በተጨማሪ አካባቢው እንደ ቦረናና ደቡብ ኦሞ ያሉ ቆላማ ስፍራዎች የሚያዋስኑት በመሆኑ ከዚህ በኋላም ድርቅ ቢከሰት ለመቋቋም የከርሰ ምድር ውሃ ማውጣት ስራ ትኩረት ተሰጥቶ ሊሰራ እንደሚገባም ተመላክቷል የኢትዮጵያ ሰብአዊ መብቶች ጉባኤ ይሰመጉ በሰላምና ደህንነት ዙሪያ መግለጫ አውጥቷል ሰላምና ደህንነትን የማስጠበቅ እንቅስቃሴዎች ሰብአዊ መብቶችን እንዳይጥሱ ጥንቃቄ ሊደረግ ይገባል ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ይሰመጉ አሳሰበ የሰመጉ ወቅታዊ ጉዳዮችን አስመልክቶ ባወጣው መግለጫ በአዲስ አበባ ከተማ በተደጋጋሚ የከተማዋን ሰላምና ደህንነት ለማስጠበቅ በሚል መንግስት ከአዲስ አበባ ከፌዴራል ፖሊስ የተዋቀረ የጋራ ግብር ኃይል በማቋቋም ደህንነት የማስከበር ስራዎችን እንደሚሰራ ማስታወቁን አስታውሷል እነዚህ ሰላምና ደህንነት ለማስከበር ተብለው በመንግስት የሚሰሩ ስራዎችና የሚከተሏቸው ስነ ዘዴዎች አንዳንድ ጊዜ የህግ ስነ ስርዓትን ያልተከተሉና የሰብአዊ መብቶች ላይ አሉታዊ ተጽዕኖ የሚጥሉ ሆነው እንደሚገኙም ገልጿል አምስት አካላትን የያዘው የጸጥታና ደህንነት የጋራ ግብረ ኃይል የተለያዩ የጸጥታ ችግሮችን ለመፍጠር የተዘጋጁ ኃይሎች እንዳሉ በመግለጽ በአዲስ አበባ ውስጥ ተከታታይ የተቀናጀ ኦፕሬሽን ሊያካሂድ መሆኑን በአወጣው መግለጫ መግለጹን ያስታወሰው ኢሰመጉ አስፈጻሚው አካል ከፍ ያለ ስልጣን የሚሰጡ እርምጃዎችን በህግ ከተደነገገው ውጪ በሚፈጸሙበት ወቅት በሂደቱ የሚሳተፉ አካላት የህግ ስነ ስርዓትን ያልተከተሉ ድርጊቶችን ለመቆጣጠርና ሰዎች ህጋዊ አላስፈላጊና ተመጣጣኝ ባልሆነ መልኩ ሰብአዊ መብቶቻቸው እንዲገደቡባቸው ሲያደርጉ የሚስተዋል በመሆኑ ሰላምና ጸጥታን የማስከበር ሂደቱ ላይ ተጠያቂነትን የሚያሰፍን ህግና ስርዓትን የተከተለ አሰራር እንዲኖር ያስፈልጋል ሲልም የኢትዮጵያ ሰብአዊ መብቶች ጉባኤ አሳስቧል ኦፕሬሽኑን ተከትሎ በተለያዩ የከተማው አካባቢዎች ላይ በጸጥታ አካላት የህግን ስነ ስርዓት ያልተከተሉ የመንገድ ላይ ፍተሻዎች እስሮች ማዋከቦች ና እንግልቶች በሰዎች ላይ እየተፈጸሙ መሆኑን ካሰባሰባቸው መረጃዎች ለመረዳት መቻሉንም ገልጿል ይህ የጋራ ግብረ ኃይል መደበኛውን የህግ ስነ ስርዓት በመከተል ሊንቀሳቀስ የሚገባው ቢሆንም በአንዳንድ አካባቢዎች ከመደበኛው የህግ ስነ ስርዓት ከፍ ያለ ስልጣን እንዳለው በማሰብ ስልጣንን አላግባብ የመጠቀም ሁኔታዎች መስተዋላቸውን አመላክቷል በዚህ መሰረት የጸጥታና ደህንነት የጋራ ግብረ ኃይል በአዲስ አበባ ውስጥ እያካሄደ ያለው ተከታታይና የተቀናጀ ኦፕሬሽን የታሰበለትን ሰላምና ደህንነት ማስከበር እንዲችል የህግ ስነ ስርዓትን የተከተለ እንዲሆን በመግለጫው ጥሪ አቅርበዋል በተጨማሪም የጸጥታ አካላት ይህንን ኦፕሬሽን በሚፈጽሙበት ወቅት የሰቦችን ሰብአዊ መብቶች አላግባብ እንዳይገድቡና እንዳይጥሱ ተገቢውን የህግ ስነ እንዲከተሉና ያልተመጣጠነና አላስፈላጊ የሆኑ ኃይሎችን ከመጠቀም እንዲቆጠቡም ጠይቋል እንዲሁም የጸጥታና ደህንነት የጋራ ግብር ኃይል በሚያካሄደው ኦፕሬሽን ስልጣናቸውን አላግባብ የሚጠቀሙ በሂደቱ የሚሳተፉ አካላትን የሚቆጣጠርበትና በህግ ተጠያቂ የሚያደርግበትን ስርዓት እንዲዘረጋ ይሰመጉ ጥሪውን አቅርበዋል ለጤና ምድን አገልግሎት ተብሎ ከሚሰበሰብ ገንዘብ ወደ ባንክ የማይገባና በግለሰቦች እጅ የሚቀመጥ ከፍተኛ መጠን ያለው ገንዘብ መኖሩን በተከታዩ ዜናችን እንመለከታለን ለጤና ምድን አገልግሎት ተብሎ ከአባላት መዋጮ ከሚሰበሰብ ገንዘብ ውስጥ ወደ ባንክ የማይገባና በቀበሌ አመራሮች እጅ ገብቶ ለተፈለግለት ዓላማ ሳይውል የሚቀር ከፍተኛ መጠን ያለው ገንዘብ መኖሩ ተገለጸ ይህ የተገለጸው የህዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ከሚመለከታቸው አካላት ጋር የጤና መድን ተደራሽነትና የገቢ አሰባሰብን በተመለከተ የተከናወኑ የ2013-2014 በጀት ዓመት የፋይናንስ ህጋዊነት ኦዲት ሪፖርት ላይ ባካሄደው ውይይት ነው በዚህም የገንዘብ አሰባሰቡ በብዙ ቦታዎች ጉድለት እንዳለበት የተጠቀሰ ሲሆን የሚሰበሰበው ገንዘብ ለታለመለት ዓላማ የማይውል ከሆነ የጤና መድን ተደራሽነቱን ወደ ኋላ እንደሚያስቀር ብሎም ዝቅተኛ ገቢ ያላቸውን የማህበረሰብ ክፍሎች እንደሚጎዳ ተጠቅሷል የቋሚ ኮሚቴው ሰብሳቢ ክርስቲያን ታደለ ላብነትም በኦሮሚያ ክልል አዳማ ከተማ በ2012 በጀት ዓመት ከአባላት መዋጮ ከ157 ሚሊዮን ብር በላይ ተሰብስቦ ከ38 ሚሊዮን ብር በላይ ባንክ ሳይገባ መቅረቱን ገልጸዋል በተመሳሳይ ከአባላት የተሰበሰበ መዋጮ በቀበሌ አመራሮች እጅ እንደሚቀመጥና ለተፈለገው ዓላማ የማይውልበት ሁኔታ መኖሩን ጠቁመው ከአባላት የተሰበሰበው ገንዘብ በሙሉ ለምን ወደ ባንክ እንደማይገባና በግለሰቦች እጅ እንደሚቀመጥ ጠይቀዋል በጥያቄው ላይ ምላሽ የሰጡት የጤና ሚኒስትር ዶክተር ሊያ ታደሰ የተነሳው ችግር በአንዳንድ ቦታዎች መኖሩን አንስተው ለማስተካከል ሰፊ ሥራዎች እየተሰሩ ነው ብለዋል አክለውም ተቋማቸው ክትትል ከማድረግና ችግሮች እንዲፈቱ ግፊት ከማድረግ ባለፈ የማስፈጸም ደረጃ የማይደርስባቸው ተግባራት መኖራቸውን ተናግረዋል የክልል ተቋማት የክትትልና የማስፈጸም ተግባር ደካማ መሆን ለችግሮች አንዱ መንስኤ መሆኑን በመጠቆምም ወደ ባንክ ሳይገባ የቀረውንና በግለሰቦች እጅ ገንዘብ አጣርቶና በኦዲት ሪፖርቱ አካቶ በቀጣይ ለማቅረብ ቃል ገብተዋል በውይይቱ በብዙ ቦታዎች ከሚስተዋሉ ጥቃቅን ጉድለቶች ባለፈ በአንዳንድ ቦታዎች ለጤና መድህን አገልግሎት ተብሎ የተሰበሰበ ገንዘብ በድፍረት ለደሞዝ ክፍያ የሚውልበት ሁኔታ መኖሩም የተጠቀሰ ሲሆን በድጎማ በሚል የተሰበሰበ ገንዘብም ለተወሰኑ ክልሎች ሳይተላለፍ እንደሚቀር ተመላክቷል ስለሆነም ማህበረሰቡ ለጤና መድህን ብሎ የሚያዋጣው ገንዘብ በተገቢ ሁኔታ ወደ ባንክ የማይገባ ከሆነና በግለሰቦች እጅ ከተቀመጠ ስለሆነም ማህበረሰቡ ለጤና መድን ብሎ የሚያዋጣው ገንዘብ በተገቢ ሁኔታ ወደ ባንክ የማይገባ ከሆነና በግለሰቦች እጅ ከተቀመጠ በቂ የሆነ የጤና ምድን የአገልግሎት ተደራሽነት እንዳይኖር ብሎም ሙስናና ብልሹ አሰራር እንዲስፋፋ የሚያደርግ ነው ተብሏል። ከጣና ሐይቅ እንቦጭን የማስወገዱ ሥራ ተቋረጠ የአዲስ አበባ ከተማ አስተዳደር ቃል የገባውን የ ሚሊዮን ብር ድጋፍ እስካሁን አልሰጥም የሚለው ደግሞ የመጨረሻ ዜናችን ይሆናል በበጀት መቋረጥ ምክንያት በጣን ሐይቅ ላይ የተከሰተውን የእንቦጭ አረም የማስወገዱ ሥራ ከአምስት ወራት በፊት መቆሙን የጣና ሐይቅና ሌሎች ውሃ አካላት ጥበቃና ልማት ኤጀንሲ ገለጸ በዚህም ከባለፈው የካቲት ወር ጀምሮ እስካሁን ድረስ ምንም አይነት የእንቦጭ አረም የማስወገድ ሥራ እየተሰራ አለመሆኑን የኤጀንሲ ዋና ሥራ አስኪያጅ ዶክተር አያሌ ወንዴ ተናግረዋል በዘንድሮ በጀት አመት ሙሉ ለሙሉ የእንቦጭ አረምን ለማስወገድ ታቅዶ እንደነበር የገለጹት ኃላፊው አረሙን ለማስወገድ ለገቡት ማሽኖች የነዳጅ ወጪ እንዲሁም ለኤክስካቫተር ኪራይ ወጪ መሸፈን ባለመቻሉ ስራው ተቋርጧል ነው ያሉት በሐይቁ ላይ የተከሰተውን አረም ለማጥፋት በጀት የሚመደበውም በዋናነት በአማራ ክልልና በፌዴራል መንግስታት መሆኑን አመላክተዋል በጉዳዩ ላይ የፌዴራል መንግስቱን ወክለው ሲያስተባብሩ ከነበሩት የውሃና ኤነርጂ ሚኒስቴር እንዲሁም ከአካባቢ ጥበቃ ባለስልጣን ጋር ያቀድናቸው ስራዎች ነበሩ ያሉት ኃላፊው እቅዶች ካለመሳካታቸው ባለፈ ስለ በጀትና ሌሎች ጉዳዮች ስንጠይቅም ምላሽ አናገኝም ብለዋል እንዲሁም የአዲስ አበባ ከተማ አስተዳደር 10 ሚሊዮን ብር ድጋፍ እንደሚሰጥ ያስታወቀ ቢሆንም የገባውን ቃል ተግባራዊ አለማድረጉንም ኃላፊው ጨምረው ገልጸዋል ጣና የአንድ ክልል ሀይቅ ብቻ ሳይሆን የመላው ኢትዮጵያውያን ስለሆነ ሁሉም ማህበረሰብ ባለው አቅም አረሙን ለማስወገድ ማገዝ አለበት ሲሉ ገልጸው በዚህ ወቅት 200 ሄክታር ያህል የሐይቁ ክፍል በአረቡ መያዙንና መጪው ክረምት በመሆኑ እንደሚስፋፋ አስረድተዋል የእንቦጭ አረም በሐይቁ ላይ ከተከሰተበት 204 ጀምሮ ባለፉት 11 ዓመታት አረሙን ለማጥፋት አልፎ አልፎ ዘመቻዎች ቢደረጉም ከጊዜ ወደ ጊዜ የተስፋፋ የሐይቁን አብዛኛውን ክፍል እየሸፈነ እንደሆነ ይጠቀሳል እንዲሁም በሐይቁና በአካባቢው በፈጠረው ተጽዕኖ የሐይቁ የአሳ ምርት 7 በመቶ የከብት እርባታ 54 በመቶ የሰብል ምርት 25 በመቶ በእንቦጭ አረም ምክንያት መቀነሱ በዚህ ዙሪያ የተካሄዱ ጥናቶች ያመላክታሉ ውድ የሐመር ሚዲያ ተከታታዮች ለሰዓቱ የተዘጋጀው ዜና በዚሁ ተጠናቋል በተመሳሳይ ጊዜ እስከምንገናኝ ድረስ መልካሙን ሁሉ እንመኛለን